ሰላም እንዴት ናችሁ? ውድ ቤተሰቦቼ እንዴት አላችሁ? ይህንን ቪዲዮ ስትጀምሩት ፕሊስ ላይክ ጀምሩ። በጣም ቆይቻለሁ ዩቲዩብ ቪዲዮ ከፖስትኩ ማለት ነውና ስትጀምሩ ቪዲዮ ላይክ አድርጋችሁ አዲስ ናችሁ ደግሞ ሰብስክራይብ አድርጉ ቤተሰብን ማለት ነው። በዚህ ተከታተሉኝ፣ ወዳችኋለሁ። ያው በአንዳንድ ነገር ምክንያት ቪዲዮ መቅረጽም አልቻልኩም፣ መንገርም አልቻልኩም። እንደምታውቁ ከረመዳን በኋላ ቪዲዮ ለቅቄ አላቅም። ስለዚህ አበረታቱኝ ፕሊዝ፣ ላይክ አበረታቱኝ፣ ላይክ አድርጉልኝ። Be kind to one another and don't give in to fear. That's all that I am asking for Christmas time this year. We've had enough of fighting and dying in the streets. For Christmas I just want a little peace. Be blind to one another, the differences are small. We all have got a cross to bear, we all have got our faults. For once when we're affronted, can we turn the other cheek? For Christmas I just want a little peace. And if the fates should bless us with a moment of reprieve, we all could stand together in the silence and just breathe. Rejoice for all the happiness, mourn for all the grief. It's all that I am asking for this lonely Christmas Eve.
let's shine on one another the light that we have saved. So jealously we've guarded for the coming rainy days. If only for a moment we can make the darkness cease. For Christmas I just want a little peace. For Christmas I just want a little peace. ውድ ቤተሰቦቼ ይሄንን ይመስላል። ከዚህ ያው ስጋ ነበር ቅድም ያሳያችሁ። ስጋ እየቆረጥን ነበረ ማለት ነው። እየከተፍን ነው፣ እየቆረጥን የሚባለው እየከተፍን ነው። ለማንኛውም ለኢድ የነበረ ስጋ ነው እና እስካሁን ላይክ ካላደረጋችሁ የሚላችሁ እየተመለከታችሁ ላይክ አድርጉ፣ ሰብስክራይብ አድርጉ፣ ኮሜንት ደግሞ አስቀምጡልኝ። ሰብስክራይብ ማድርጌን በሉኝ፣ አረጋችኋለሁ፣ ችግር የለብኝም። ይሄ ደግሞ እንደምታዩት ምን ነበረ ስሙ? ይሄ እኮ ዝቡር ነው፣ ቂጣ ማለት ነው። ቂጣው ነው በእንትኑ ይሄ ምንድን ነው? በጥቁሩ ማለት ነው። ከዛ ከተምር ውስጥ ፍሬውን ታወጡና ይሄን መስራት ነው የምትፈልጉ። በዚህ አጋጣሚ ልንገራችሁ እንትን ማን ነው ተምር ውስጥ ተፈለፍሉና ፍሬውን ማለት ነው። ተምር ይሄ የታሸገውን ነው ታዲያ፣ ያኛውን አይደለም። ከፍሬው ከዛፍ እንደዚህ የሚቀነጠሰው አለ፣ ስሙ ጠፋኝ ብቻ አላውቅም። እሱ ሳይሆን ይሄ በፕላስቲክ የሚታሸገው ስኳር ምናምን የተቀላቀለበት መሰለኝ እዛ ውስጥ። መቼም ኖርማል ተምር ብቻ አይመስለኝም አለው ሌላ አሁን እሱ ነው። ስንፈልፍላችሁ እሱን ፍሬውን ታወጣላችሁ። ከዛ በኋላ ኩብዙን ይሄንን በዚህ ቅድም ባያችሁት ነው ትቆርጣላችሁ። ከዚህ ያነሰ ትንሽ ብታረጉት ማለት ነው። ያኔ ልክ ስታመስሉት እንደዚህ ቶሎ ፍርፍር ይልላችኋል ማለት ነው። ያኔ በዚህ መልኩ ነው። አሁን ይሄ ገና ነው። በደንብ ማሰራ አለበት፣ በጣም በደንብ ማለት ነው። እና ደግሞ በሌላ ቦታ ማሰራ ደግሞ በድቅት ነው። ይሄ ልጨርስላችሁ እንዳያችሁት ግን ከብዙ በትንሽ